ጥያቄ ቁጥር 1 የዚህ ምልክት ትርጉም ምንድነው? ምርጫ 1 ወደ ግራ የሚያስኬድ መንገድ የለም። ምርጫ 2 ወደ ቀኝ የሚያስኬድ መንገድ የለም። ምርጫ 3 ፊት ለፊት የሚያስኬድ መንገድ የለም። ምርጫ 4 የመጀመሪያ እርዳታ መስጫ ቦታ። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 2 የዚህ ምልክት ትርጉም ምንድነው? ምርጫ 1 ወደ ግራ የሚያስኬድ መንገድ የለም። ምርጫ 2 ወደ ቀኝ የሚያስኬድ መንገድ የለም። ምርጫ 3 ፊት ለፊት የሚያስኬድ መንገድ የለም። ምርጫ 4 የመጀመሪያ እርዳታ መስጫ ቦታ። የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው። ጥያቄ ቁጥር 3 የዚህ ምልክት ትርጉም ምንድነው? ምርጫ 1 ወደ ግራ የሚያስኬድ መንገድ የለም። ምርጫ 2 ወደ ቀኝ የሚያስኬድ መንገድ የለም። ምርጫ 3 ፊት ለፊት የሚያስኬድ መንገድ የለም። ምርጫ 4 የመጀመሪያ እርዳታ መስጫ ቦታ። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 4 የዚህ ምልክት ትርጉም ምንድነው? ምርጫ 1 ወደ ግራ የሚያስኬድ መንገድ የለም። ምርጫ 2 ወደ ቀኝ የሚያስኬድ መንገድ የለም። ምርጫ 3 ፊት ለፊት የሚያስኬድ መንገድ የለም። ምርጫ 4 የመጀመሪያ እርዳታ መስጫ ቦታ። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 5 የዚህ ምልክት ትርጉም ምንድነው? ምርጫ 1 ከሁለት እግር በላይ ለሆኑ ተሽከርካሪዎች መቅደም የተከለከለ። ምርጫ 2 ከሁለት እግር በላይ ላላቸው የሞተር ተሽከርካሪዎች የተከለከለ። ምርጫ 3 ለባለ ሞተር ተሽከርካሪዎች የተከለከለ። ምርጫ 4 ምልክቱ እንደሚያመለክተው እግድ የተደረገበት ክልል መጨረሻ። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 6 የዚህ ምልክት ትርጉም ምንድነው? ምርጫ 1 ከሁለት እግር በላይ ለሆኑ ተሽከርካሪዎች መቅደም የተከለከለ። ምርጫ 2 ከሁለት እግር በላይ ላላቸው የሞተር ተሽከርካሪዎች የተከለከለ። ምርጫ 3 ለባለ ሞተር ተሽከርካሪዎች የተከለከለ። ምርጫ 4 ምልክቱ እንደሚያመለክተው እግድ የተደረገበት ክልል መጨረሻ። የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው። ጥያቄ ቁጥር 7 የዚህ ምልክት ትርጉም ምንድነው? ምርጫ 1 ከሁለት እግር በላይ ለሆኑ ተሽከርካሪዎች መቅደም የተከለከለ። ምርጫ 2 ለአንድ ረድፍ ከተቀመጠው አነስተኛ ፍጥነት በላይ ማሽከርከርን የሚያግድ። ምርጫ 3 ለባለሞተር ተሽከርካሪዎች የተከለከለ። ምርጫ 4 ምልክቱ እንደሚያመለክተው እግድ የተደረገበት ክልል መጨረሻ። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 8 የዚህ የኮር ዲፕሎማት ሰሌዳ የትኛውን ሀገር ይወክላል? ምርጫ 1 ጣሊያን፣ ምርጫ 2 እንግሊዝ፣ ምርጫ 3 ፈረንሳይ፣ ምርጫ 4 አሜሪካ። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 9 የዚህ የኮር ዲፕሎማት ሰሌዳ የትኛውን ሀገር ይወክላል? ምርጫ 1 ጣሊያን፣ ምርጫ 2 እንግሊዝ፣ ምርጫ 3 ፈረንሳይ፣ ምርጫ 4 አሜሪካ። የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው። ጥያቄ ቁጥር 10 የዚህ የኮር ዲፕሎማት ሰሌዳ የትኛውን ሀገር ይወክላል? ምርጫ 1 ጣሊያን፣ ምርጫ 2 እንግሊዝ፣ ምርጫ 3 ፈረንሳይ፣ ምርጫ 4 አሜሪካ። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 11 የዚህ የኮር ዲፕሎማት ሰሌዳ የትኛውን ሀገር ይወክላል? ምርጫ 1 ጣሊያን፣ ምርጫ 2 እንግሊዝ፣ ምርጫ 3 ፈረንሳይ፣ ምርጫ 4 አሜሪካ። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 12 የዚህ የኮር ዲፕሎማት ሰሌዳ የትኛውን ሀገር ይወክላል? ምርጫ 1 ሩሲያ፣ ምርጫ 2 ጀርመን፣ ምርጫ 3 ቻይና፣ ምርጫ 4 ጃፓን። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 13 የዚህ የኮር ዲፕሎማት ሰሌዳ የትኛውን ሀገር ይወክላል? ምርጫ 1 ሩሲያ፣
ምርጫ 2 ጀርመን ምርጫ 3 ቻይና ምርጫ 4 ጃፓን የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው ጥያቄ ቁጥር 14 የዚህ የኮር ዲፕሎማት ሰሌዳ የትኛውን ሀገር ይወክላል ምርጫ 1 ሩሲያ ምርጫ 2 ጀርመን ምርጫ 3 ቻይና ምርጫ 4 ጃፓን የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው ጥያቄ ቁጥር 15 የዚህ የኮር ዲፕሎማት ሰሌዳ የትኛውን ሀገር ይወክላል ምርጫ 1 ሩሲያ ምርጫ 2 ጀርመን ምርጫ 3 ቻይና ምርጫ 4 ጃፓን የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው ጥያቄ ቁጥር 16 ትንሹ የጥፋት ርከን የሚያስቀጣው ምን ያህል ብር ነው ምርጫ 1 100 ብር ምርጫ 2 80 ብር ምርጫ 3 120 ብር ምርጫ 4 180 ብር የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው ጥያቄ ቁጥር 17 ትልቁ የጥፋት ርከን የሚያስቀጣው ምን ያህል ብር ነው ምርጫ 1 100 ብር ምርጫ 2 80 ብር ምርጫ 3 120 ብር ምርጫ 4 180 ብር የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው ጥያቄ ቁጥር 18 ስድስተኛ የጥፋት ርከን ዝርዝር ውስጥ የሚካተትና 180 ብር የሚያስቀጣ የትኛው ነው ምርጫ 1 ሰክሮ አደንዛዥ እጽ ወይንም ጫት ቅሞ ወይንም እየቃመ ያሽከረከረ ምርጫ 2 የሚያስገድድ ምልክት የጣሰ ወይንም ያለ አግባብ ወደ ኋላ ያሽከረከረ ምርጫ 3 ከተማ ውስጥ ከባድ መብራት ወይንም ባውዛ የተጠቀመ ምርጫ 4 ሁሉም መልስ ነው የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው ጥያቄ ቁጥር 19 180 ብር የሚያስቀጣ ስድስተኛ የጥፋት ርከን ዝርዝር ውስጥ የማይካተተው የትኛው ነው ምርጫ 1 በህግ ከተወሰነው ፍጥነት በላይ ያሽከረከረ ምርጫ 2 በማብሪያ ጊዜ ምንም መብራት ሳይኖረው ያሽከረከረ ምርጫ 3 በተከለከለ መንገድ ወይም አቅጣጫ ያሽከረከረ ምርጫ 4 መንገድ ላይ ተሽከርካሪ ያሳጠበ የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው ጥያቄ ቁጥር 20 80 ብር የሚያስቀጣው አንደኛ የጥፋት ርከን ዝርዝር ውስጥ የማይካተተው የትኛው ነው? ምርጫ 1 በህግ ከተወሰነው ፍጥነት በላይ ያሽከረከረ ምርጫ 2 የጥሩምባ ድምጽ ያለ አግባብ ወይንም በማይገባ ቦታ ያሰማ ምርጫ 3 ተሽከርካሪ ያለ አግባብ የጎተተ ምርጫ 4 በመንገድ ላይ ተሽከርካሪ ያሳጠበ የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው ጥያቄ ቁጥር 21 ከአንድ እስከ 6 ያሉት የጥፋት ርከን የገንዘብ ቅጣት መጠን ቅደም ተከተሉን የተጠበቀው የቱ ነው? ምርጫ 1 70 ብር 100 ብር 120 ብር 180 ብር 200 ብር እና 240 ብር ምርጫ 2 80 ብር 100 ብር 120 ብር 140 ብር 160 ብር እና 180 ብር ምርጫ 3 80 ብር 100 ብር 120 ብር 140 ብር 160 ብር እና 200 ብር ምርጫ 4 80 ብር 100 ብር 120 ብር 140 ብር 170 ብር እና 200 ብር የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው ጥያቄ ቁጥር 22 የታመቀ የአየርና የቤንዚን ድብልቅ ላይ ከፍተኛ የኤሌክትሪክ ብልጭታ በመፍጠር እንዲቀጣጠል የሚረዳ ግሉ ፕላግ ይባላል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 23 የጎማ ንፋስ ከመጠን በላይ በሚሆንበት ጊዜ የጎማው መሃል ይበላል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 24 በተሽከርካሪዎች ላይ የሚገኝን መሪ
በመካኒካልና በዘይት የሚሰራ ብለን እንከፋፍለዋለን። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 25 እግርን በፍሪሲዮን ፔዳል ላይ አድርጎ የማሽከርከር ልምድ ድንገት የሚፈጠር አደጋን በፍጥነት ለመከላከል ይረዳል። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 26 እግርን በፍሬን ፔዳል ላይ አድርጎ የማሽከርከር ልምድ ድንገት የሚፈጠርን አደጋ በፍጥነት ለመከላከል ይረዳል። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 27 የፊት ጎማ መሬት ካልቆነጠጠና መንሸራተት ከጀመረ መሪ በቀላሉ መቆጣጠር አይቻልም። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 28 እጅግ በጣም ተጠጋግቶ ማሽከርከር ለአደጋ መፈጠር አንደኛው ምክንያት ነው። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 29 የመንገዱን አጠቃላይ ሁኔታ አለመረዳት ለአደጋ መፈጠር አንደኛው ምክንያት ሊሆን ይችላል። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 30 የሞተር ችንጋ ቢበጠስ የተሽከርካሪው ሞተር አይጠፋም። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 31 በምሽት ጊዜ ሲያሽከረክሩ የግንባር መብራቶች ፈጽመው የማይሰሩ ከሆነ ተሽከርካሪውን በዝግታ ማሽከርከር ተገቢ ነው። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 32 በቁልቁለትና በዳገታማ ቦታዎች ላይ መጠቀም የሚገባን ቀላል ማርሽ ነው። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 33 ሐሳብ ማሰባሰብ የማሽከርከር ትልቁና ዋነኛው የጥንቃቄ መጀመሪያ ነው። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 34 ባትሪ ሞተርን ለማስነሳት የሚያባክነው የኤሌክትሪክ ኃይል በጀነሬተር አማካኝነት ተመልሶ ይሞላል። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 35 የአንድን ተሽከርካሪ የሞተር ሙቀት የምንቆጣጠረው በኦዶሜትር ነው። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 36 3 ማዕዘን ቅርጽ ያላቸው የመንገድ ዳር ምልክቶች በሙሉ የሚያስጠነቅቁ ናቸው። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 37 ከመጋቢ መንገድ ወደ ዋናው መንገድ የሚገባ አሽከርካሪ ቅድሚያ አለው። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 38 አሽከርካሪዎች በመታጠፊያ ቦታና አቅጣጫን በሚቀያየሩበት ሰዓት ፍጥነት መቀነስ ይገባቸዋል። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 39 የባትሪ ውሃ ቶሎ ቶሎ የሚጨርስ ከሆነ የኦቨር ምልክት ሊሆን ይችላል። ምርጫ 1 ኡነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 40 የግንባር መስታወት ከጎንና በኋላ የሚንቀሳቀሱትን ተሽከርካሪዎች እንቅስቃሴ ለመቆጣጠር ይረዳል። ምርጫ 1 ኡነት፣
ምርጫ 2 ሐሰት የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው ጥያቄ ቁጥር 41 ስፖኪዮ ከጎንና በኋላ የሚንቀሳቀሱትን ተሽከርካሪዎች እንቅስቃሴ ለመቆጣጠር ይረዳል ምርጫ 1 ኡነት ምርጫ 2 ሐሰት የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው ጥያቄ ቁጥር 42 ቀላል ማርሽ ከከባድ ማርሽ ጋር ሲነጻጸር በከባድ ማርሽ የሚጓዝ ተሽከርካሪ ፍጥነት ሲቀንስ ጉልበቱን ይጨምራል ምርጫ 1 ኡነት ምርጫ 2 ሐሰት የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው ጥያቄ ቁጥር 43 ቀላል ማርሽ ከከባድ ማርሽ ጋር ሲነጻጸር በቀላል ማርሽ የሚጓዝ የተሽከርካሪ ጉልበት ሲቀንስ ፍጥነት ይጨምራል ምርጫ 1 ኡነት ምርጫ 2 ሐሰት የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው ጥያቄ ቁጥር 44 አንድ አሽከርካሪ ቢያንስ በወር አንድ ጊዜ ጉዞ ከመጀመሩ በፊት የተሽከርካሪውን የሞተር ዘይት ውፍረትና ቅጥነት መቆሸሹንና መጠኑን ማረጋገጥ ይገባዋል ምርጫ 1 ኡነት ምርጫ 2 ሐሰት የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው ጥያቄ ቁጥር 45 የነዳጅ ፍጆታ መጨመርና መቀነስ ከጎማ የአየር መጠን ጋር ፈጽሞ አይገናኝም ምርጫ 1 ኡነት ምርጫ 2 ሐሰት የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው ጥያቄ ቁጥር 46 ፒስተንንና ኮሎን የሚያገናኝ የሞተር አካል ኮኔክቲንግ ሮድ ወይንም ቤላ ይባላል ምርጫ 1 ኡነት ምርጫ 2 ሐሰት የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው ጥያቄ ቁጥር 47 ከአውቶቡስ ማቆሚያ በስተኋላና በስተፊት በአምስት ሜትር ክልል ውስጥ ማቆም ይቻላል ምርጫ 1 ኡነት ምርጫ 2 ሐሰት የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው ጥያቄ ቁጥር 48 በባቡር ሐዲድ አካባቢ ማርሽ መቀየር የማይፈቀደው ከባቡሩ ሐዲድ 100 ሜትር ርቀት ውስጥ ነው ምርጫ 1 ኡነት ምርጫ 2 ሐሰት የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው ጥያቄ ቁጥር 49 ሴፍቲ ቫልቭ ወይንም ስካሪኮ የሚገኘው በንፋስ በሚሰራው የፍሬን ሲስተም ላይ ነው ምርጫ 1 ኡነት ምርጫ 2 ሐሰት የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው ጥያቄ ቁጥር 50 ተሽከርካሪዎች ከፍተኛ ጭነት ጭነው ዳገት ለመውጣት ከባድ ማርሽ ይጠቀማሉ ምርጫ 1 ኡነት ምርጫ 2 ሐሰት የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው።